سلام ناتینا هلا هلا چهوم لیتیوبی چانل بیت سبوچون یالو کزاریوم پروگرام جمرالو و تلی بزاری پروگرام لی سلمانگو نا سلمانگو کتال سبات دنگ اصابوچن نیلن برگت انجنت کزاری ویدیو میدنگو اصابوچن دمتا گنیو منم ترتره لینیم کتا ور ویدیو انگا والن بتلی کمن نا چو دنگ اصابوچ مکاکل یم جمرو مکوات اکبابی لمت نورو سوچ نو بتلی مکوات اکبابی مت نورو سوچ لتگال لتو کمنت شلوت چگروش مکاکل هیت ستروک بلمن تراون هیت ستروک بلمن አራው አንድ ሰው ሰውነቱም ደሞ አካሉ ሞቃት ለሆነ ደሞ ቴምፕሬቸር ከፍ ያለ ቦታ ላይ ለረጅም ሰዓት በሚቀመጥበት ጊዜ ከዛ ጋር ተያይዞ የሚኖር የሰውነት ሙቀት መጨመር በተለይ የሙቀት መጠኑ 40 ዲግሪ ሴልሺየስ ወይም ደሞ 104 ፋራናይትና ከዛ በላይ 104 ዲግሪ ፋራናይትና ወይም ደሞ 40 ዲግሪ ሴልሺየስ በላይ በሚሆንበት ጊዜ ለሄት ስትሮክ ተጋልጧል ማለት እንችላለን። ያ አንድ ሰው ኖርማል የሰውነት ሙቀት መጠኑ ደግሞ ባይ ዲቴምፕሬቸሩ 37 ነጥብ አካባቢ ዲግሪ ሴልሺየስ ነው። ከዛ በላይ ከፍ ሲል በተለይ 40 እና ከዛ በላይ ሲሆን ለሄት ስትሮክ ተጋልጧል እንላለን። አንድ ሰው ለሄት ስትሮክ ሲጋለጥ የመጀመሪያው በጣም በፍጥነት ወይም ደግሞ በቀላሉ ለድርቀት ሊጋለጥ ይችላል። ምክንያቱም በሰውነቱ ላይ ፍሉድ ኢምባላንስ ስለሚፈጠር ከዛው ጭ ግን አስቸጋሪ ሁኔታ ኤሌክትሮላይት ኢምባላንስን ያስከትላል። በተለይ ኤሌክትሮላይት ብለን እንጠራቸው ደማችን ውስጥ ያሉ ሚነራሎች ናቸው። ደማችን ውስጥ ያሉ ሚነራሎች አጠቃላይ ኤሌክትሮላይት ብለን እንጠራቸው። የነዚህ ሚነራሎች ኢምባላንስ ወይም ደግሞ በመጠን ዝቅ ማለትን ያስከትላል። ከዛ ጋር ተያይዞ የሚከተሉ ችግሮችን ሊያስከትል ይችላል። በአጠቃላይ እነዚህ ኤሌክትሮላይቶች ደማችን ውስጥ ያሉ ሚነራሎች ለሰውነታችን ብዙ ጥቅም አላቸው። ለምሳሌ የመጀመሪያው ደም ግፊት ነው ደግሞ ብለድ ፕሬሸርን የመቆጣጠር ስራን ይሰራሉ። ከዛ ባለፈ የጡንቻዎች እንቅስቃሴን ይቆጣጠራሉ። ሲስተሞች ሰውነታችን ውስጥ ያሉ ወደ 11 የሚጠጉ ሲስተሞች በጤናማ መንገድ ፋንክሽን እንዲያደርጉ ወይም ደግሞ ስራቸውን መስራት እንዲችሉ ራሳቸውን አስተዋጽኦ ያደርጋሉ። እንደ ኬሚካል ሜሴንጀር ምናቸው በተለይ መልእክትን የሚያስተላልፋሉ በሰውነታችን ውስጥ። ከዛ ባለፈ በሰውነታችን ውስጥ የሚኖረውን የፍሉድ ወይም የፈሳሽ መጠን ባላንስ የማድረግ ስራን ይሰራሉ። እነዚህ ኤሌክትሮላይቶች አንድ ሰው ለሄት ስትሮክ በሚጋለጥበት ጊዜ የነዚህ ኤሌክትሮላይቶች መጠን ይቀንስና ኤሌክትሮላይት ኢምባላንስን ያስከትላል። ከዛ ጋር ተያይዞ ድም ከተጠቀስኳቸው ፋንክሽናሊቲ ጋር ተያይዞ የሚከተሉ ጤና ችግሮች ሊፈጠሩ ይችላሉ። ማለት ከፍተኛ የሆነ የደም ግፊት ወይም ደግሞ ከደም ግፊት ባለፈ ጡንቻዎች አካባቢ ላይ በቀላሉ መሸማቀቅ፣ ስሜት መኖር፣ ሌሎች ከፍ ሲል ደግሞ ሄርት ስትሮክን ያስከትሉ ይችላሉ። እንደዛ አይነት ሁኔታዎች የሚከሰቱት ከኤሌክትሮላይት መጠን ከመቀነስ ጋር ተያይዞ ነው። ኤሌክትሮላይት መጠን መቀነስን ሄት ስትሮክ ሊያስከትል ይችላል። አሁን የማንጎ ቅጠልን በመጠቀም ወይ ደግሞ ማንጎን በመጠቀም ይሄን ችግር መፍታት እንችላለን። በተለይ ሞቃት አካባቢ ያሉ ሰዎች በአጠቃላይ ወደ መፍቲው ከመሄዳችን በፊት አንድ ሰው ሞቃት አካባቢ ላይ የሚኖር ሰው ኤሌክትሮላይት መጠኑ መቀነስ ወይ ደግሞ ዝቅተኛ የሆነ ኤሌክትሮላይት መጠን በሰውነቱ ላይ ከሞቃት አካባቢ ላይ ለረጅም ጊዜ ከመኖር ጋር ተያይዞ ዝቅተኛውን ኤሌክትሮላይት መጠን በሰውነቱ ላይ እንዳለ እንዴት ማወቅ ይችላል ብለን ስናይ የሚከተሉት ምልክቶችን ላይ ይችላል። አንደኛው በጣም በየጊዜውም ደግሞ በየተረጋጋመ የሚመጣ ፈጣን የሆነ የልብ ምት መኖር፣ ድንገት ቅጽበታዊ የሆነ ድንገት ሳታቁት ልባችሁ አልፎ አልፎ ቶሎ ቶሎ የመምታት አይነት ሁኔታዎች ማየት፣ ከዛ ባለፈ ድካም ስሜት መሰማት፣ ምንም ሳትሰሩም ደግሞ ጥቂት ስራ ሰርታችሁ የሚዘወትረው ደግሞ ተደጋግሞ የሚመጣ የድካም ስሜት መኖር፣ የማቅለሽለሽ ስሜት መኖር፣ ከዛ ጋር ተያይዞ ማስታወክ ስሜት መኖር፣ ማስቀመጥ፣ ድርቀት፣ እንደዛ ነው ምልክቶች። አንድ ሰው በሰውነቱ ውስጥ ቅተኛ ሆነ ኤሌክትሮላይት መጠን ሲኖር ሊታዩ የሚችሉ ምልክቶች ናቸው። ማንጎን በመጠቀም ወይም ደግሞ ማንጎ ቅጠልን በመጠቀም ይሄን ችግር መፍታት እንችላለን። በተለይ ሞቃት አካባቢ ያላችሁ ሰዎች በዚህ አይነት መንገድ መፍታት ትችላላችሁ። አንደኛ ማንጎ ከየትኛውም ፍሩቶች ከፍተኛ ሆነ ኤሌክትሮላይት መጠን ካላቸው ፍሩቶች መካከል ማንጎ አንደኛውና ዋነኛው ነው። ማንጎ ሮማንጎ መጠቀም እንችላለን ወይም ደግሞ ማንጎ ቅጠልን በመጠቀም ሁኔታዎችን ማስተካከል እንችላለን። በተለይ ስኳር በሽታ ያለባችሁ ሰዎች ሮማንጎ ወይም ደግሞ ጥሬ ማንጎ ፍሬውን መብላት አስቸጋሪ ሊሆንባችሁ ይችላል። ምንም እንኳን ከሌሎች ጣፋጭ ብለን ከምንጠራቸው የፍሩት አይነቶች ዝቅተኛ ሆነ ግላይሴሚክ ኢንዴክስ ማንጎ ቢኖረውም ስቲል ግን በውስጡ ስኳር መጠን አለው። ስለዚህ ስኳር በሽተኛ የሆነ ሰው ማንጎ ሊበላ ሲያስብ አንዳንድ እክሎች ሊያጋጥሙት ይችላሉ። ይሄን ከሕክምና ባለሙያዎች ጋር መነጋገር ያስፈልጋል። ከዛ ውጭ ግን ስኳር በሽተኛ እንኳን ብትሆኑ የማንጎን ቅጠል በመጠቀም እንዴት ይሄን ችግር መፍታት እንደምትችሉ ምና ይሆናል። ሌላኛው ለአይናችን ጤንነት ነው። ምክንያቱም ማንጎ ውስጥ ወይም ደግሞ ማንጎ ቅጠል ውስጥ
ቤታ ካሮቲን ብለን የምንጠራው የአንቶክሲዳንት አይነት አለ። የአንቶክሲዳንት በሰውነታችን ውስጥ አንደኛ ከፍተኛውን የቫይታሚን ኤ ዘት እንዲኖር ከዛ ባለፈ ከምንመገባቸው ምግቦች በተለይ ቫይታሚን ኤ ዘት ኖራቸው ከምንመገባቸው ምግቦች ሰውነታችን በበቂ ሁኔታ ቫይታሚን ኤን በሰውነታችን ላይ ማስቀረት እንዲችልም የራሱን አስተዋጽኦ ያደርጋል። እንደምታውቁት ቫይታሚን ኤ ለአይናችን ጤንነት እጅግ በጣም መሰረታዊ ጥቅም ካላቸው ቫይታሚኖች መካከል አንደኛው ነው። ሌላኛው ለቆዳችን ምክንያቱም ማንጎና ማንጎ ቅጠል ውስጥ ከፍተኛ የሆነ የቫይታሚን ኤ እና የቫይታሚን ሲ ይዘት አለ። እነዚህ ቫይታሚን ኤ እና ቫይታሚን ሲ አንደኛ ከፍተኛ የሆነ ለኮላጅን ምርት ከፍተኛ ጥቅም አላቸው። ቫይታሚን ኤ እና ቫይታሚን ሲ የኮላጅን በተለይ ቫይታሚን ሲ የኮላጅን ምርትን በሰውነታችን ላይ እንዲኖር ከሚያደርጉ የቫይታሚን አይነቶች መካከል ቫይታሚን ሲ አንደኛው ነው። ኮላጅን ለቆዳችን ጤንነት ወይም ደግሞ ቆዳችን አፒራንሱ እንዲያምር ፕላስቲክ ሲቲውን እንዳያጣ የምንለጠጥ ባህሪውን እንዳያጣ መኮማተር ውሪንክል ብለን የምንጠራቸው ሌሎች ችግሮች እንዳይኖር ኮላጅን ከፍተኛ ጥቅም አለው። ምክንያቱም ኮላጅን ምንለው ፕሮቲን እንደሆነ አውርተናል። አጠቃላይ ከአብዛኛው ሰውነታችን ውስጥ ካሉ ፕሮቲኖች ኮላጅን አብዛኛው ኮላጅን ነው። ይሄ ኮላጅን ለቆዳችን ከፍተኛ ጥቅም ይሰጣል። እዚህ ኮላጅን ምርትን ቫይታሚን ሲ በሰውነታችን ላይ እንዲኖር የማድረግ ስራን ይሰራል። ይሄ ቫይታሚን ሲ ደግሞ ማንጎ ውስጥ እናገኘዋለን። በእነዚህ አይነት መንገድ ለቆዳችን የራሱን አስተዋጽኦ ያደርጋል። ሌላኛው በወባ በሽታ ለምትቸገሩ በተለይ ሞቃት አካባቢ ሆናችሁ በእርግጥ ሞቃት አካባቢ ላይ ስትኖሩ በቀላሉ እርጥበታማ ሁኔታዎች የመኖር ሁኔታዎች አሉ። ሞቃት አካባቢ ላይ በሚኮንበት ጊዜ በተለይ ከቀዝቃዛ ቦታ ይልቅ ሞቃት አካባቢ ላይ የወባ በሽታ በከፍተኛ ደረጃ ይኖራል። ይኛው ከእርጥበት ጋር ተያይዞ እና ከቴምፕሬቸር ከፍ ከማለት ጋር ተያይዞ የተለያዩ ቢምቢዎች ለመኖር አመች ሁኔታዎችን ይፈጠርላቸዋል። ከዛ ጋር ተያይዞ ሞቃት አካባቢ ላይ ያሉ ሰዎች ከሌላ ቦታ በተሻለ ለወባ ወይም ደግሞ ማላሪያ ብለን ለምንጠራው ችግር የመጋለጥ እድላቸው ከፍተኛ ነው። ወባም ደግሞ ማላሪያ ብለን የምንጠራው ፕላዝሞዲየም ፋልሲፕረም ብለን በምንጠራው ፓራሳይት አማካኝነት በተለይ ሴቷ የወባ ትንኝ ወይም ደግሞ ቢምቢ አንድን ሰው በሚነክስበት ጊዜ ወደ ውስጡ ይሄኛው ፕላዝሞዲየም ፋልሲፕረም ብለን የምንጠራው ፓራሳይት ወደ ውስጡ ይገባና ከዛ ጋር ተያይዞ ወባ በሽታ ይከሰታል። ይሄኛው ማንጎ ብለን የምንጠራው ማንጎ ፍሬ ወይም ደግሞ ቀጠሉ የዚህ የፓራዝሞዲየም ፋላሲፕረም ብለን የምንጠራው የዚህን ፓራሳይት እድገት ወይም ደግሞ ሳይክል የመክታት አቅም አለው። ለምሳሌ አንድ ሰው ለወባ በሽታ ሲጋለጥ መድኃኒት ሲወስድ ከወባ በሽታ የሚድነው የዚህ የፕላዝሞዲየም ፋላሲፕረም እድገትን ሳይክልን በማቋረጥ ነው። ማንጎ ውስጥ ያሉ ቅጠሎች ደግሞ ማንጎ ቅጠል ወይም ደግሞ ማንጎ በራሱ ይህን ስራ የመስራት ባህሪ ያለው ማንጎ ውስጥ ያሉ ኮምፓውንዶች ድሮ አሁን ላይ ሕክምና ሳይኖር በፊት በድሮ ጊዜ አንድ ሰው ለወባ በሽታ ሲጋለጥ ወይም ደግሞ ለሌላም በሽታ ሲጋለጥ ለህክምናነት ከሚጠቀሟቸው ነገሮች መካከል የማንጎ ቅጠል አንደኛው ነው። ማንጎ ቅጠል ውስጥ ያሉ ኮምፓውንዶች አንቲ ኢንፍላማቶሪ ባህሪ ያላቸው ሌሎች እጅግ በጣም ለጤና ጠቃሚ የሆኑ ለምሳሌ አሁን በኋላ ላይ ምን ይሆናል ከዚህ ከወባ ጋር በተገናኘ ማንጎ ውስጥ ያሉ ኮምፓውንዶች በተለይ የማንጎ ቅጠል በባህሪው አልጂዚክ ባህሪ አለው። አልጂዚክ ባህሪ ምን ማለት እንደሆነ እናያለን። ከዛ ጋር ተያይዞ ከድሮ ጀምሮ ለአንድ ሰው በሽታ ሲያጋጥመው ወይም ደግሞ የበሽታ ችግር ሲያጋጥመው ከድሮ ጀምሮ ሰዎች ሲጠቀሟቸው ከነበሩ ተፈጥሯዊ መፍትሄዎች መድኃኒቶች መካከል የማንጎ ቅጠል አንደኛው ነው። ይሄ ከዚህ ከወባ ጋር ተያይዞ የምትቸገሩ ሰዎች በተለይ ማውቃት አካባቢ ለበተደጋግሚ ወባ የሚያስቸግራችሁ ሰዎች አሁን በኋላ በሚጠቅሳቸው መሰረት የማንጎ ቅጠልን መጠቀም ለረጅም ጊዜ በተሻለ ሁኔታ የመጋለጥ እድላችሁን የመቀነስ አቅምም አለው። ከዛ ውጪ በተለይ ደግሞ ከደም ግፊት ጋር ተያይዞ ደም ግፊት ብቻ ሳይሆን ከሱካር በሽታ ጋር ከኮሌስትሮል ችግር ጋር በተገናኘ በተለይ ከኢንሱሊን መጠን ጋር ተያይዞ የሚኖር ከኢንሱሊን ሬዚስታንስ ወይም ደግሞ ኢንሱሊን በስርዓት ብለድ ስኳር መጠንን ወይም ደግሞ ብለድ ግልኮስ ወይም ደግሞ ብለድ ሱገር መጠንን ኮንትሮል ማድረግ ካለመቻል ጋር ተያይዞ ሊፈጠር ከሚችል የስኳር በሽታ ሂደት ጋር በተገናኘ ያግዛችኋል። በተለይ እዚህ ማንጎ የማንጎ ቅጠል ወይም ደግሞ ማንጎ ይሄኛውን ኢንሱሊን ሬዚስታንስን የመጨመር ኢንሱሊን በተሻለ ሁኔታ ፋንክሽን ማድረግ እንዲችል ብለድ ግልኮስ ወይም ደግሞ ብለድ ሱገር መጠንን በሰውነታችን ላይ ኮንትሮል ሬጉሌት ማድረግ እንዲችል ማንጎ በተሻለ ሁኔታ ያግዘዋል። ማንጎ ውስጥ ያሉ ኮምፓውንዶች በተሻለ ሁኔታ ይህን ስራ ኢንሱሊን መስራት እንዲችል ያግዙታል። ለሰውነታችን ውስጥ ላሉ ለተለያዩ ቧንቧዎች ደም ለሚዘዋወርባቸው አርተሪዎች በተሻለ ሁኔታ ፋንክሽን እንዲያደርጉ እነሱ አካባቢ ላይ የሚኖረውን ብሎኬጆች አንዳንድ
ጥበቶች በተሻለ ሁኔታ የማስተካከል አቅም አለው። ከዛ ባለፈ ኮሌስትሮል መጠን ዝቅ ያደርጋል። በተለይ ከፍተኛ የሆነ ፋይበር መጠን ማንጎስ ስላለ በአጠቃላይ ከደም ግፊት ጋር በተገናኘ ራስን አስተዋጽኦ ያደርጋል። ሌላኛው ከወር አበባ ጋር በተገናኘ ነው። በተለይ ከወር አበባ ጋር የምትቸገሩ ሰዎች ወር አበባ ሲያማችሁ ነው ወር አበባ ላይ ገብታችሁም ሲኖራችሁ ፔንኪለር ትወስዳላችሁ። ፔንኪለር ስትወስዱ ህመሙ ይቀንስላችኋል። ለምንድን ነው? ፔንኪለር በባህሪው አልጀሲክ ባህሪ ስላለው ነው። አልጀሲክ ምንለው አንድ ሰው በሽታ ሲያጋጥመው ያን በሽታ ሪሊፍ የማድረግ ሂደት አልጀዚክ ባህሪ ነው ብለን እንጠራው። እነዚህ ፔንኪለሮች ይሄ ባህሪ ስላላቸው ነው ህመምን የሚያስታግሱልን የሚቀንሱልን። የማንጎ ቁጠል ውስጥ ያሉ ኮምፓውንዶች በተፈጥሮ ይሄ ባህሪ አላቸው። ስለዚህ ማንጎን መጠቀም የተሻለ ጥቅም ይሰጣቸዋል። ሌላኛው ከምግብ መፍጨት ጋር በተገናኘ በጣም ያግዛቸዋል። በተለይ ፕሮቲን ይዘት ያላቸው ምግቦች ስትመገቡ፣ እንቁላል ተመግባችሁ፣ ስጋ ተመግባችሁ አልፈጭ የሚላችሁ የሚያስቸግራችሁ ሰዎች አንደኛ ከተመገባችሁ ከተወሰነ ደቂቃ በኋላ የፓፓያ ጁስ መጠቀም አንደኛው ተሻለ ጥቅም ይሰጣቸዋል። ምክንያቱም ፓፓዮስ ካለው ፓፓያ ኢንዚም ጋር ተያይዞ በቀላሉ የምግብ መፈጨት እንዲኖር ያግዛቸዋል። ሌላኛው የማንጎ ቅጠልን በመጠቀም የማንጎ ሻይ ሊሆን ይችላል። በኋላ በመጠቅሰው መንገድ ማንጎን መጠቀም በተሻለ ሁኔታ የምግብ መፈጨት ሂደትን ያግዛል። አጠቃላይ ከማንጎ ጋር ተያይዞ ማግኘት የምንችላቸው ጥቅሞች ናቸው። እንዴት ነው ማንጎ መጠቀም የምንችለው ስንል አንደኛው በፍሬ መልክ ማንጎ መጠቀም እንችላለን። ማንኛውም ሰው መጠቀም ይችላል። ግን የስኳር በሽታ ያለባቸው ሰዎች ከሕክምና ባለሙያዎች ጋር ብታወሩ መልካም ነው፣ ምንም እንኳን ግላይሴሚክ ኢንዴክሱ ዝቅተኛ ቢሆንም። ከዛ ውጭ ግን የማንጎ ቅጠልን በመጠቀም በሁለት አይነት መንገድ መጠቀም እንችላለን። አንደኛው የማንጎ ቅጠልን በመውሰድ በማድረቅ ቅጠሉን ወስዳችሁ ካደረቃችሁ በኋላ መውቀት፣ ከወቀጣችሁ በኋላ በሻይ መልክ መጠቀም አንደኛው በእንደዚህ አይነት መንገድ መጠቀም ይቻላል። ሁለተኛው ቅጠሉን በመውሰድ ለምሳሌ ከ10 እስከ 15 ቅጠል ንጹህ የማንጎ ቅጠል ከወሰዳችሁ በኋላ ከ200 እስከ 250 ሚሊ ሊትር ባለ ውሃ ላይ ይህን ቅጠል መጨመር፣ ከዛ ማፍላት፣ ካፈላችሁ በኋላ ከድኖ ማስቀመጥ። ከድናችሁ ካስቀመጣችሁ በኋላ ማታ ላይ ብታፈሉት፣ ከድናችሁ ካስቀመጣችሁ ጠዋት ላይ አጥልላችሁ ውሃውን መጠቀም። በተለይ ከቁርስ በፊት በባዶ ውሃ መጠቀም፣ በባዶ ሆድ መጠቀም ይቻላል። ከዛ ባለፈ በሻይ መልክ ቅድም በወቀጥኖ መሰረትም ከምግብ በፊት መጠቀም ይቻላል፣ ከምግብ በኋላ መጠቀም ይቻላል። ይሄን ልምድ መኖር በተለይ ሙቀት አካባቢ ያላችሁ ሰዎች ሻዩን ካፈላችሁ በኋላ ትኩሱን ሳይሆን የቀዘቀዘውን መጠቀም ይቻላል። ከዛ ባለፈ ግን ቀደም ባልኩት መሰረት አፍልቶም ማታ ላይ አፍልቶ በቅጠሉ ከ10 እስከ 15 ቅጠል በመጠቀም ውሃ ካፈላችሁ በኋላ ከ200 እስከ 250 ሚሊ ሊትር ባለ ውሃ ላይ ቅጠሉን ካፈላችሁ በኋላ ከድናችሁ አስቀምጣችሁ ጠዋት ላይ አቀዝቅዛችሁ ጠዋት ላይ ይቀዘቅዛል አጥላችሁ መጠቀም ትችላላችሁ። ጠዋት ላይ መጠቀም ይቻላል፣ ከቁርስ በፊት ወይም ደግሞ ከቁርስ በኋላ መጠቀም ይቻላል፣ ማታ ላይ መጠቀም ይቻላል፣ በፈለጋችሁ ሰዓት መጠቀም ትችላላችሁ። እንዳጠቃላይ ግን ይህን ብትጠቀሙ አሁን የጠቀስኳችሁን ጥቅሞች ታገኛላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ።